ሰላም ጤና ይስጥልኝ እንደምናደራችሁ የተከበራችሁ ተመልካቾች ካማራ ሚዲያ ኮርፖሬሽን አሚኮ የሰኞ ማለዳ ሰዓት ዜናችን አሁን ተጀምሯል። ተሾማ አበበ ሰዓት ዜናውን እየመራው ከናንተ ጋር ቆይታ አደርጋለሁ። አብራችሁ ነው። እኛ ኢትዮጵያውያን የውስጥና የውጭ ጠላቶቻችንን በሚያደርሱበት ችግር አንበረከክም ሲሉ የዳሻ ከተማ ነዋሪዎች ተናገሩ። ነዋሪዎቹ ለሀገራችን ለዋላይነት መከበር የሚጠበቅብንን ኃላፊነት ሁሉ ለመወጣት ሁልጊዜም ዝግጁ ነን ብለዋል። የአንዳንድ ምዕራባውያን ሀገራት ጣልቃ ገብነትንና የአሸባሪን ወያኔ ሴራ የሚያወግዝ ሰላማዊ ሰልፍ በዳሻ ከተማ ተካሂዷል። በቀለ ተሾመ ዝርዝራለሁ። ለኢትዮጵያ እቆማለሁ ድምጼን አሰማለሁ በሚል መሪ መልእክት ያንዳንድ ምዕራባውያን ጣልቃ ገብነትና ያሸባሪውን ተነግፍና ሴራ የሚቃወም ሰላማዊ ሰልፍ በዳንሻ ከተማ ተካሂዷል። የዳንሻ ከተማ ነዋሪዎች በነቂስ በመውጣት የችግሮቻቸው ሁሉ ምንጭ አሸባሪው ተነግ ነው፣ በሰባዊነት እርዳታ ስም የውጭ ጣልቃ ገብነትን እናወግዛለን፣ በሀገራችን አንደራደርምና መሰል መፈክሮችንም አሰምተዋል። ለሀገር ሉዓላዊነት መከበር የሚደረጉ ተግባራትን ሁሉ እንደግፋለን ያሉት የሰላማዊ ሰልፉ ተሳታፊዎች ለወገን ጦር የሚደረገውን ድጋፍ አጠናክረን እንቀጥላለን፣ የውጭ ጣልቃ ገብነትንም እየታገን ልማታችን እናለማለን ብለዋል። እንደ ወልቃይት ጠገዴ ህዝብ እንዲሁም እንደ አማራ ሉዓላዊነታችን እንዲከበርና የውጭ ጣልቃ ገብነት እንዲቀር እንዲሁም ደግሞ ህወሓትን አምሮ እንዲታገል ህዝቡ ከበፊትም የነበረ የተጨቆነበትም ስሜት ነው፣ ለወደፊትም እንደሚታገል ቁርጠኛ ነው። ስለዚህ እኛ ከመንግስታችን ጎን ተሰልፈን ትላንትም ለዚህ ትግል እየታገልን ቆይተናል። ስለዚህ አሁንም ጠላታችን እያሸነፍን ልማታችንም እንቀጥላለን ማለት ነው። እኛ ኢትዮጵያውያን የውጭ ጣልቃ ገብነት አያስፈልገንም። ችግር እንኳን ከተፈጠረ ራሳችን መፍታት የምንችል ህዝቦች ነን። ከመከላከያ ኃይላችን ከጥምር ኃይላችን ሆነን ሞራል የሆነ ነው ያለን። ለአራተኛ ጊዜ ድል መስጠት የለብንም። ወያኔን እስከ መጨረሻ ማክተም አለብን የምን ነገር ነው ያለን። በየጊዜው ከውስጥና ከውጭ የሚነሱ ጠላቶች ሀገራችን ለመውጋት ጥረት ቢያደርጉም በህዝቡ ጥንካሬ ሉዓላዊነታችን ሳይደፈር ከዚህ ደርሰናል ያሉት የወልቃይት ጠገዴ ሰቲት ሁመራ ዞን ዋና አስተዳዳሪ አቶ ዋሸተ ደምለው በሚደርስብን ፈተና ሁሉ ሳንበረከክ የሀገራችን ሉዓላዊነት ለማስከበር አሁንም ዝግጁ ነን ብለዋል። አሳረኛው የወልቃይት ጠገዴ አማራ ህዝብ በተራዘመ መስዋዕትነት ነጻነትን ማረጋገጥ እንደሚቻል ለኢትዮጵያ ብሔር ብሔረሰቦች ማስተማር የሚያስችል በተግባር የተፈተነ ልምድ አለውና ዛሬም በዚህ መድረክ ለመላ የብሔር ብሔረሰቦች እንጽና፣ በፈተና ለቅርብና ለርቅ ጠላቶቻችን የሚንበረከክ ጉልበት የሚዝል አእምሮና ክንድ የለንም። ኢትዮጵያ ላይ የተለያዩ ማዕቀቦችን ለመጣል የሚያስቡ ሀገራት ጥረታቸው በዓለም ታሪክ ሽብርተኝነትን የማበረታታት ቅሌት በሚል ታሪክ የሚዘግበው ይሆናል። ኢትዮጵያ ግን በልጆቿ የጋራ መስዋዕትነት የግዛት አንድነቷንና ሉዓላዊነቷን ታስቀጥላለች። ለዚህም አስፈላጊ መስዋዕትነት ለመክፈል ዝግጁ ነን። ከሌሎች ኢትዮጵያውያን ወንድሞቻችን ጋር ያለንን አንድነት የበለጠ በማጠናከር የጠላቶቻችንን አንገት ለማስደፋት ከምንጊዜውም በበለጠ በትጋት እንሰራለን፣ ህዝቡም ተባባሪነቱን ሊያጠናክር ይገባል ብለዋል ዋና አስተዳዳሪውም። በኢትዮጵያና በመንግስቷ ላይ እየተካሄደ ያለው የሐሰት ዘመቻ ፈጽሞ ተቀባይነት የሌለው ከመሆኑም በላይ ለእኛ ለኢትዮጵያውያን አንድነታችንን ከመቼውም ጊዜ በላይ የሚያጠናክርልን እንደሆነ ወዳጅና ጠላት እንዲያውቅልን እንወዳለን። በኢትዮጵያ ደመኛ ጠላቶች እና የተሳሳተ ግምገማ
በያዙ የውጭ ኃይሎች ጀርባ ተንጠልጥሎ ኢትዮጵያን ለማፍረስ በቀቢጸ ተስፋ የሚዋጋውን ወያኔና የልጅ ልጆቹን ጨርሰን ወደ መቃብር የምናወርዳቸው ያለ ምሕረት በመታገል ነው። ሁልጊዜም ቢሆን እጃችን ለሰላምና ፍቅር የሚዘረጋ ቢሆንም ለአሸባሪዎች ምሕረት የለንም። በኢትዮጵያ ብሔር ብሔረሰቦች የጋራ መስዋዕትነት ወያኔ ታሪክ መሆኑ እርግጥ ሆኗል። ኢትዮጵያዊነት አሸናፊ ማንነት ስለመሆኑ ዳግም ተረጋግጧል። የአሸባሪው ትህነግን ጥቃት ለመመከት የሚደረገውን ድጋፍ የዞኑ አስተዳደርና ህዝቡ አጠናክሮ እንደሚቀጥልም አቶ አሸተ ደምለው ገልጸዋል። ለአማራ ሚዲያ ኮርፖሬሽን በቀለ ተሾመ ከዳንሻ። የአሸባሪን ወያኔ ቡድንንና ቡድኑን የሚደግፉ አንዳንድ ምዕራባውያን ሀገራትን የሚቃወም ሰልፍ በወልዲያ ከተማ ተካሄደ። የወገን ጦሩ እያካሄደ ያለውን ኢትዮጵያን የመታደግ ዘመቻ እንደሚደግፉ የተናገሩ ሰልፈኞቹ ለወገን ጦሩ የሚያደርጉትን ድጋፍ አጠናክረው እንደሚቀጥሉም ተናግረዋል። ካሳሁን ኃይለ ሚካኤል። አሸባሪው የህወሓት ቡድን የኢትዮጵያዊነት መገለጫ በሆነው የሀገር መከላከያ ሰራዊት ላይ ጥቃት ፈጽሟል። በኢትዮጵያም ላይ ጦርነት ከፍቷል። ወረራ በፈጸመባቸው የኢትዮጵያ አካባቢዎች ደግሞ በርካታ ሰብአዊና ቁሳዊ ውድመት ፈጽሟል። ከኢትዮጵያ ታሪካዊ ጠላቶች ጋር በማበር የሽብር ተግባር እየፈጸመ ያለው አሸባሪው የህወሓት ቡድንና የሽብር ተግባር እንዲፈጽም ድጋፍ እያደረጉ ያሉ ምዕራባውያንን በመቃወም እንዲሁም የወገን ጦር እየወሰደ ያለውን የመከላከልና ህግ የማስከበር እርምጃ በመደገፍ በወልዲያ ከተማ ህዝባዊ ሰልፍ ተካሂዷል። ሉዓላዊነቷን እንዳታስከብር ለማደናቀፍ ያደረጉ ዜጋዎች ናቸው። ስለዚህ እነዚህ ሰዎች ደግሞ እኛን አያስፈልጉም። ህወሓትም ይሄ ምዕራባውያንም ማለት ነው። የእኛ መከላከያ ሲገደል ሲታረድ ልብሱ ሲገተት መስሎ ያልታያቸው ምዕራባውያን አሁን እጃቸውን ያንሱልን፣ ጣልቃ እንዲች ብለው አይግቡብን። ምዕራባውያንም ከዚህ ድርጊታቸው ሊማሩ በእርዳታ ሰበብ የሚያደርጉትን በእጅ አዙር ጦርነት ሊያቆሙልን ይገባል የሚል ጥያቄ ነው እያነሳን ያለ ነው። የትግራይ ህዝብ ወገናችን ነው፣ ኢትዮጵያዊ ነው፣ አብረን ኖረናል፣ የኢትዮጵያን መከራና ጸጋ በጋራ ተካፍለናል ያሉት አስተያየት ሰጪዎቹ አገር አፍራሹ የህወሓት ቡድን አላማውን የማክሸፍ ተግባር ላይ ትግራዋይ ከመላው ኢትዮጵያውያን ጋር በመተባበር ሚናቸውን ሊወጡ ይገባል ብለዋል። ድሮ አብረን ስንበላ ስንጠጣ የነበርነን እንደዛ ብለን እንድንቀጥል ነው ምለው። ቤተሰባዊ ነን ሁላችንም፣ አብረን ተዋልደናል፣ አብረን በልተናል፣ ብዙ ነገሮችን አብረን ስንት ዓመት ሙሉ አብረንም ብዙ ስራ ሰርተናል ከትግራይ ህዝብ ጋር ማለት ነው። ስለዚህ የትግራይ ህዝብ የምናገረው ጁንታውን ከስር መሰረቱ አውጥቶ ለመንግስት እንዲያስረክብ ነው። ሰላም እስከሚሆን ድረስ እኛ ይሄ አረመኔ እስተጠፋ ድረስ መቋያማችንን፣ መታገላችንን፣ ማጥፋታችንን አንተውም እስከ መጨረሻው ድረስ። ጦርነት አተነሳ ጀምሮ እኛ ግንባር ነው ያለን ነው። አሁንም ለመከላከያችን ላለ ለጥምር ኃይላችን ደጀነን ወደ ኋላ አንልም። ይህንን ጁንታ እስከ መጨረሻ ድረስ ከኢትዮጵያ በማስወገድ ምዕራባውያንም እጃቸውን እንዲያነሱልን ነው ትግላችንን እያደረግን ያለ ነው። በህዝባዊ ሰልፉ የተገኙት የወልዲያ ከተማ ተቀዳሚ ምክትል ከንቲባ ዶክተር ዳዊት መለሰና የሰሜን ወሎ ዞን ዋና አስተዳዳሪ ዲያቆን ተስፋ ባታብል የወልዲያ ህዝብ ብሎም የሰሜን ወሎ ህዝብ የወገን ጦርን በመደገፍ ላሳዩት ደጀንነት አመስግነዋል። የወልዲያ ማህበረሰብ በአግላይነት ስንቅ በማቀበል ሬሽን በማቀበል እያገዘ ነው የነበረው። ደጀንነቱ በጣም ተጠናክሮ ነው የቀጠለው። ከዛም በዘለለ በህወሓት የሽብር ቡድን ሀሰተኛ ወሬ ሳይሸበር ከተማዋን ቆሞ በመጠበቅ ለሰራዊቱ ደጀን በመሆን እየጠነከረ እየሰራን ያለው አሁንም ቢሆን ህወሓት እስከ መጨረሻው ድረስ የሚሄድበትን መንገድ ጥምር ኃይላችንን በመደገፍ እስከ መጨረሻው የኢትዮጵያ ሉዓላዊነት እስከሚከበር ድረስ የከተማችን ማህበረሰብ እያስተባበር ደጀነቱን የምንቀጥል ነው የሚሆነው። መላው የዞናችን ማህበረሰብም ከመቼውም ጊዜ በተለየ ጠላት የከፈተብንን ወረራ ለመመከት ላሳያችሁት ቁርጠኝነትና በተጨባጭ ተግባር የተደገፈ ደጀንነታችሁ በራሴና በዞናችን አስተዳደር ስም ላቅ ያለ ምስጋና ለማቅረብ እወዳለሁ። የኢትዮጵያን የሰላም ምልክትነት እንድናስቀጥል የተመረጥን ትውልዶች ነን ሲሉ የደብረ ብርሃን ከተማ ተቀዳሚ ምክትል ከንቲባ ካሳሁን እምቢያለ ተናገሩ። ህዝባዊ የተቃውሞ ሰልፉ ለኢትዮጵያ አቆማለሁ፣ ድምፄን አሰማለሁ በሚል መሪ መልእክት በደብረ ብርሃን ከተማ ተካሂደዋል። ብርቱካን ማሞ ተጨማሪ አላት። ደብረ ብርሃን ከተማ የውጭ ሀገራት
ጣልቃ ገብነትን የሚቃወም ሰልፍ እየተደረገ ነው የሚገኘው። በከተማ እንግዲህ ከሁሉም ቀበሌዎች እንዲሁም ክፍለ ከተሞች የተወጣጡ ህዝቦች የተለያዩ መልእክቶችን ይዘው ተመልክተናል። እኛ የአድዋ ህዝቦች ነን። በታሪካችን ኢትዮጵያ የውጭ ጣልቃ ገብነትን አትቀበልም፣ ሉዓላዊት ሀገር ነች። በተለይ ደግሞ የምዕራባውያን ጣልቃ ገብነት በኢትዮጵያ ላይ ሊቆም ይገባል የሚሉ መልእክቶች ያሉባቸው ናቸው። የከተማዋ ተቀዳሚ ምክትል ከንቲባ ካሳሁን እምቢአለም መልእክታቸውን አስተላልፈዋል። እኛ ኢትዮጵያውያን የራሳችንን ችግር በራሳችን የመፍታት አቅም አለን። የትኛውም ጠላት ብዙ ታሪክ ያላት ሀገር ናት። በተለያየ ጊዜ የተለያየ ጠላት ኢትዮጵያን ፈትኗታል። ነገር ግን ደግሞ ይህን የፈተናትን ጠላት በአንድ ሆኖ በጋራ ሆኖ ለነጻነታችን ለክብራችን የቆምን ህዝቦች ስለሆን አሁንም የገጠመንን ፈተና ራሳችን እንወጣለን። ይህን ለማድረግ ደግሞ በቂ አቅም አለን። እኛ ኢትዮጵያውያን ያለምንም ጣልቃ ገብነት የራሳችን የውስጥ ችግር ራሳችን እንወጣዋለን፣ እናሳልፈዋለን የሚል ጽኑ እምነትና አቋም ያለው መልእክት ነው የተላለፈው። በዚህ ሰልፍ ላይም የተለያዩ መልእክቶች ተንጸባርቀዋል። መልእክቶችን ይዘው ያገኘናቸውን የሰልፉን ተሳታፊዎች አነጋግረናቸው ነበር። የምዕራባውያን ጣልቃ ገብነት በኢትዮጵያ እስኪደርስ ድረስ መጠበቅ የለብንም፣ በሌሎች ሀገራት የደረሰውን ተመልክተን የምዕራባውያን ጣልቃ ገብነት ምን ያህል አስከፊ እንደሆነ ልንረዳ ይገባል የሚል መልእክት አስተላልፈዋል። ከዛሬም ያለን ታሪካችን የማንንም ሉዓላዊነት አንደፍርም፣ የእኛን ደግሞ ሊደፍር የመጣ አካልንም አሳልፈን የሰጠ ታሪክም የለንም። እኛም የአባቶቻችን ልጅ ስለሆንን የማንኛውንም የአውሮፓ ሀገር ሚሆን የአሜሪካኖችን ጣልቃ ገብነት ሳንፈልግ የእኛን ችግር በራሳችን ችግር መፍታት ያለብን። ብልህ ከጎረቤት ይማራል እንደሚባለው ሁሉ በርካታ የዓለም ሀገራት ምዕራባውያን በተለይ እጃቸውን አስረዝመው በርካታ የዓለም ሀገራቶች ኢንዳይሬክትሊ በቅኝ አዙር ጦርነት ሲፈራርሱ አይተናል ማለት ነው። ስለዚህ እኛ ኢትዮጵያውያን ደግሞ ታሪካችን ይህ አይደለም። ድህነታችን እውነት ነው፣ ድሃ ነን። ነገ ሰርተን መለወጥ እንደምንችል ምንም ጥርጥር የለውም፣ እርግጠኞች ነን። ቢኮዝ በጣም ብዙ ሀብት ስላለን፣ የሚሰራ ኃይል አለን፣ ለም መሬት አለን፣ ተስማሚ አየር አለን። ስለዚህ ሰርተን እንለወጣለን እንጂ ድህነታችንን መሰረት አድርገን ማንንም ለማንም ሀገር ሀገራችንን አሳልፈን አንሰጥም፣ ሉዓላዊነታችን አናስደፍርም ማለት ነው። ስለዚህ ይሄን መላ ኢትዮጵያን ያውቃል። አውቁም ይኸው እንደምታዩት በንቅናቄ ወጥቶ የሌሎችን ጣልቃ ግብነት እየተቃወመ ነው ማለት። ራሳችንን በራሳችን አሻሽለን የራሳችን መብት መኖር አለበት እንጂ ሌላ ጠልቆ ገብ እኛ እንረዳለን አገሬ እኛ ነች አይዟችሁ እያለ ሌላ ጠልቆ ገብ እየገባ እኛም ማበጣበጥ የለበትም። ስለዚህ እኛ አባቶቻችንም ጥንት ደማቸውን አይፈሰም በማይጨው በከረን ሄደው በጦር በጎራዴ ያቀኗትን አገር እኛ ለማንም ጁንታና ለማንም ወንበዴ አንለቃትም። በደብረ ብርሃን ከተማ የተደረገው የተቃውሞ ሰልፍ ሰላማዊ በሆነ መንገድ ተጠናቋል። ሰልፉ ላይ ለነበሩ ለተሳተፉ ሁሉ መልእክታቸውን ላስተላለፉ ሁሉ ከተማ አስተዳደሩ ምስጋናውን አቅርቧል። በውክልና የአሸባሪው ወያኔ እኩይ ድርጊትና የምዕራባውያንን ጣልቃ ገብነት የሚያወግዝ ሰልፍ በደሴ ከተማ ተካሂደዋል። ከአሸባሪው ቡድን ጎን መቆም ተቀባይነት እንደሌለ የገለጹት የሰልፉ ተሳታፊዎች ምዕራባውያን እውነታውን በመረዳት ከድርጊታቸው እንዲቆጠቡም ጠይቀዋል። ደጀን አምባቸው። ምዕራባውያን በሰብአዊ እርዳታ ሰበብ በኢትዮጵያ ላይ የሚያደርሱትን ጫናና ጣልቃ ገብነት ማቆም እንዳለባቸው በደሴ ከተማ በሰላማዊ ሰልፉ የተሳተፉ ነዋሪዎች ጠይቀዋል። ከማይረባ ስንዴ ክብር ኢትዮጵያዊነታችን ይበልጣል። ይሄ መታወቅ አለበት። አንድ ሁለተኛ፣ እነዚህ ጣልቃ ገቦች ሊጠቅሙን ሳይሆን ሊጎዱን፣ ሀገራችንን ሊያፈርሱና ሀገራችንን ሊያጠፉ የመጡ ስለሆነ ሁላችንም በአንድነት ዛሬም ነገም ከነገ ወዳም ትናንትናም የኢትዮጵያ ሕዝብ አስመስክሯል። አሁንም ወደፊት ቀጣይ ነው። ኢንሻአላህ ጁንታ ለማንም የሚጠቅም አይደለም፣ ለሀገርም አይጠቅም፣ ለሕዝብም አይጠቅም፣ ለትግራይ ሕዝብም አይጠቅም። በአያት ቅድመ አያቶቻችን ደምና አጥንት ተከብራ የቆየችን ሀገር ከአሸባሪው የህወሓት ቡድን ጎን በመቆም ሀገርን ለማፍረስ ጣልቃ መግባት ተቀባይነት እንደሌለው የገለጹት ነዋሪዎቹ ምዕራባውያን እውነታውን ተረድተው ከድርጊታቸው እንዲቆጠቡ ጠይቀዋል። ጣሊያን ሲወረን ራሱ እንዳሁኑ ዘመናዊ ትጥቅ ራሱ ሳንታጠቅ ያደረጉብን የወረራ ኃይል በብቃት መልሰናል። ቀደም ሲል ከእናቶቻችን አባቶቻችን ስላስተማሩን አሁንም የውጭ ጣልቃ ገብና አሜሪካ ምዕራባውያን አትግቡብን አለን እያሉ ውስጥ ለውስጥ የሚሄዱ ሰዎች ደግሞ ይጋለጣሉ። የሚያጋለጣቸው አለ፣ ስራቸው ነው የሚያጋለጣቸው። ኢትዮጵያ ሉዓላዊ ሁና ጠንካራ ሁና ከተረጅነት እንድትወጣ ስለማይፈለግ የማንኛውም ጫና የበዛብን በዚህ ምክንያት ነው። ሀገሪቱን ለማኮላሸትና ለማጥፋት ስለሆነ ወደኋላ ምንል ኢትዮጵያውያን አይደለንም። ኢንሻአላህ በሉዓላዊነታችን አንደራደርም።
በሰብአዊ እርዳታ ሰበብ ጣልቃ መግባት ይቁም፣ ሁለት ሰራዊት በአንድ ሉዓላዊት ሀገር አይኖርም፣ መንግስት እያካሄደው ያለውን የመከላከል እርምጃ እንደግፋለን፣ የትግራይ ህዝብ ወገናችን ነው የሚሉ መልእክቶች በሰላማዊ ሰልፉ ተላልፈዋል። የደሴ ከተማ አስተዳደር ምክትል ከንቲባ አቶ ሶሎሞን እሸቱ ኢትዮጵያ ጠላቶቿ እንዳሰቧትና እንደተመኟት ሳትሆን ወደቀች ስትባል የምትነሳ ጠንካራ ሀገር እንደሆነች ገልጸዋል። እኛ ኢትዮጵያውያን መቼም ቢሆን ድንቅ ህዝቦች ነን። ሀገራችን ኢትዮጵያም ሚስጥር የሆነች ሀገር ናት። ወደቁ ስንባል የምንነሳ፣ አለቀላቸው ስንባል የምናንሰራራ፣ አነሱ ስንባል የምንበዛ፣ ደክመዋል ስንባል የምንበረታ ሚስጥር የሆን ህዝቦች መሆናችንን ማወቅ ተገቢ ነው። ለውጭ ወካዮችና ለውስጥ ባንዳ ወኪሎቻቸው እኛ ኢትዮጵያውያን አንድ ቁም ነገር እርግጠኛ ሆነን እንነግራችኋለን፣ ኢትዮጵያ አትፈርስም። የውጭ ኃይሎች በተለያየ ጊዜያት ኢትዮጵያ ላይ ጫና ለማሳደር ጥረት ሲያደርጉ ቆይተዋል ያሉት ምክትል ከንቲባው እንድንለማ የሚደግፉን እንጂ አደህይቱ የሚገዛን አንሻም ብለዋል። የኢትዮጵያ ሉዓላዊነት አንድነትና የዜጎች ክብር ለድርድር አይቀርቡም። እንድንለማ የሚያግዘን እንጂ አደሪቱ የሚገዛን አንፈልግም። በየትኛውም መልኩ በውስጥ ጉዳይ ጣልቃ የሚገባ ኃይል ኢትዮጵያ አትታገስም። የትኛውም አይነት ግንኙነት የጋራ ተጠቃሚነትና በሀገራት ሉዓላዊነት ውስጥ ጣልቃ የማይገባ እንደሆነ በግልጽ ኢትዮጵያ በተቀበለቻቸው ዓለም አቀፍ ሕጎች ከመቀመጡ ባሻገር በሕዝብና በሀገር ላይ የተቃጣን የትኛውንም ችግር የመመከትና የመከላከል ሙሉ አቅምና ዝግጁነት ያለን ብቁ ዜጎች መሆናችንን በተለያዩ ሀገራት በተሳተፍንባቸው የሰላም ማስከበር ተልእኮዎች በብቃት አሳይተናል። የትናንት ታሪካችንን የምናስቀጥል የአባቶቻችን ልጆች መሆናችንን አሳይተናል፣ ይህንንም አጠናክረን እናስቀጥላለን ብለዋል። ለኢትዮጵያ ቆማለሁ ድምጼን አሰማለሁ በሚል መሪ መልእክት የአንዳንድ ምዕራባውያንን ያልተገባ ጣልቃ ገብነት የሚያወግዝ ህዝባዊ ሰልፍ በጎንደር ከተማ ተካሂደዋል። በሰልፉ በውክልና የሚደረግ ጦርነት ይብቃ የሚሉና ሌሎች መልእክቶችም ተላልፈዋል። አዲስ አለማየሁ ተጨማሪ አለው። በሉዓላዊነታችን ላይ አንደራደርም። የህወሓት የሽብር ቡድን የጀመረውን የውክልና ጦርነት ለመመከት ኢትዮጵያውያን ከዳር እስከ ዳር ተደስተዋል። በዚህም ለኢትዮጵያ ቆማለሁ ድምጼን አሰማለሁ በሚል መሪ ሀሳብ የሽብር ቡድኑን የሚያወግዝና የአንዳንድ ምዕራባውያን ሀገራት ጣልቃ ገብነት የሚቃወም ሰልፍ በጎንደር ከተማ ተካሂዷል። ሰልፈኞቹ ኢትዮጵያን ለማፍረስና የሀገር አንድነትን ለመናድ የሚሰራውን የሽብር ቡድን እናወግዛለን ብለዋል። ከምዕራባውያን ጋር ሆነው እየተባበሩ እኛን ለማፍረስ የሚታገሉትን እኛ እነሱን እንቃወማለን። በእርዳታ ስም እኛን መበዝበዝ አይችልም። ምክንያቱም እኛ ኢትዮጵያውያን ድሮም ከአባቶቻችን የተማርነው የጀግንነት ወኔ ያለን፣ ያልደፈር ባይነት ወኔ ያለን፣ መጠቃትን አንፈልግም፣ ማሸነፍን ማጥቃትን እንጂ። እኛ የቀድሞ የኢትዮጵያ ጦር ሰራዊትና ኢትዮጵያውያን በሙሉ ባርነትን የማንቀበል መሆናችን ዛሬ አይደለም ከዛሬ 30 ዓመት በፊት አንስተን ስንፈጽመው የነበረው ነገር ነው። ዛሬ በእርዳታ ስምና በማንኛውም ምክንያት በመፍጠር ኢትዮጵያን ለማሽመርመርና ለማንበርከክ የሚያስብ አካል እንደማይችል በተግባር ከዚህ በፊት ማሳይተናል። ዛሬ መሰላሳ ዓመት በኋላ ይኸው እዚሁ ላይ ቦታ ላይ ተገኝተናል። የትግራይ ክልል ህዝብ ከሁሉም ብሔር ብሔረሰቦች ጋር በአብሮነት የኖረ ነው ያሉት ሰልፈኞቹ የክልሉ ነዋሪዎችም በጥቂት የሽብር ቡድኑ አባላት መጎዳት የለባቸውም ብሏል። በመሆኑም ከዚህ አብሮነት ለመነጠል የሚጥሩ የሽብር ቡድኑ አባላት በጋራ እንዲመክቱም ጠይቋል። አስተያየት ሰጪዎችም ቢሆኑ ለሀገር ሉዓላዊነት መከበር የትኛውንም አይነት ዋጋ ለመክፈል ዝግጁ መሆናቸውን ተናግረዋል። አገር ሲኖር ነው ሁሉ ነገር የሚኖረው። አገር ሳይኖር ምንም የሚፈጸም ነገር የለም። ስለዚህ በሀገራችን ጉዳይ የማንደራደር መሆኑን ዛሬም ነገም ፎሬቨር በቃ ማይፈጸም መሆኑንን አውቀው ዝም ብለው ቢችሉ እጃቸውን በመስጠት ካልቻሉ ግን ተደምስሰው ኢትዮጵያ ሰላም የምትሆንበትን መንገድ ብቻ ከማረጋገጦች ሌላ ዓላማ እንደሌለን እንዲያውቁልን እንፈልጋለን። ኢትዮጵያ ነጻ ወጥታ ተማሪው ተምሮ ነጋዴው ነግዶ ገበሬው አርሶ በልጽጎ እንዲኖር ይሄ ጁንታ ከስር ካልፈለሰ ኢትዮጵያ ሰላም ታገኛለች ብዬ በእኔ እምነት ወስጀውም አላውቅም አልሜውም አላውቅም። ጁንታ ከዘላለሙ መፍለስ አለበተኝ። በዚህ ሰልፍ ተገኝተው ንግግር ያደረጉት የጎንደር ከተማ አስተዳደር ተቀዳሚ ምክትል ከንቲባ አቶ ዘውዱ ማለደ ኢትዮጵያን ለማፍረስ እየሰሩ የሚገኙ የአንዳንድ ምዕራባውያን ሀገራት ተግባር ተቀባይነት እንደሌለው አንስተዋል። ኢትዮጵያን የጀመረችውን እርምጃ መደገፍ፣ የቀጠናውን ሰላም መደገፍ መሆኑን መረዳት ሲገባ ከዚህ በተቃራኒ ሆኖ ሉዓላዊነትን መፈታተን በፍጹም ተቀባይነት የለውም። በየትኛውም መልኩ በውስጥ ጉዳይ ጣልቃ የሚገባን ኃይል ኢትዮጵያ
አትታገስም። የውስጥ ጉዳይ በራስ እንዲፈታ ለደገፉ ለኢትዮጵያ የቁርጥ ቀን ወዳጅ ሀገራት መስጋና ያቀረቡት ተቀዳሚ ምክትል ከንቲባው ኢትዮጵያ እንደሆና ከድህነት እንድትወጣ እያደረጋችሁ ያላችሁትን ድጋፍ እናደንቃለን፣ ክብርም እንሰጣለን ብለዋል። ይህም ብቻ ሳይሆን የህወሓት የሽብር ቡድንን አከርካሪ እየሰበረ ለሚገኘው ለሀገር መከላከያ ሰራዊትና ለጥምር ጦሩም ምስጋና አቅርበዋል። በአሁኑ ወቅት በታሪኩም ጠላቶቻችን ድጋፍ እየወጉት ያሉትን አሸባሪዎች ወያኔ፣ ኦነግ ሸኔና ሌሎች ጸረ ሰላም ኃይሎችን ቀና እንዳይሉ አድርጎ አከርካሪያቸውን ቅስማቸውን መስበር አስችሏል። እኛም በግንባርን ይሁን በደጀን ይህን የላቀ አቅም ያለው ጀግና ሰራዊት ደግመን ደጋግመን ማጀገን መደገፍና ማበረታታት የማይሰለቸን ተግባራችን ነውና ከወገባችን ዝቅ ብለን ምስጋናችንን እናቀርባለን። ሰልፉ ላይ ሁለት ሰራዊት ባንድ ሉዓላዊት ሀገር አይኖርም፣ በድርድር ስም የህወሓት እድሜን ማራዘም ይብቃ፣ ህወሓት ጥቅመኛ ነው፣ የትግራይ ህዝብ ወገናችን ነው የሚሉና ሌሎች መፈክሮችም በስፋት ተስተጋብተዋል። በእርዳታ ስም ሰላማችንንና ሉዓላዊነታችንን ለመድፈር የሚጥሩ ኃይሎች ከድርጊታቸው ሊቆጠቡ ይገባል ሲሉ የኮምቦልቻ ከተማ ነዋሪዎች ጠየቁ። ነዋሪዎቹ ለኢትዮጵያ አቆማለሁ፣ ድምፄን አሰማለሁ በሚል መሪ መልእክት የውጭ ጣልቃ ገብነትን በመቃወም ሰልፍ አካሂደዋል። ከድራሊ ተጨማሪ አለው። ለኢትዮጵያ ቆማለው ድምጼን አሰማለው በሚል መሪ መልእክት የውጭ ጣልቃ ገብነትን በመቃወም የኮምቦልቻ ከተማ ነዋሪዎች ሰላማዊ ሰልፍ አካሂደዋል። በሰልፉ ላይ የኮምቦልቻ ከተማ ከንቲባ መሐመድ አሚን ዩሱፍን ጨምሮ የሃይማኖት አባቶችና የከተማ ነዋሪዎች ተገኝተዋል። ነዋሪዎቹ የውጭ ጣልቃ ገብነትን እንቃወማለን፣ እኛ ኢትዮጵያውያን ችግራችንን በራሳችን እንፈታለን፣ ለትግራይ ህዝብ ሰላምና ብልጽግና ህወሓት ጋሬጣ ነው፣ በሉዓላዊነታችን አንደራደርም፣ በሰብአዊ እርዳታ ስም የውጭ ጣልቃ ገብነትን እንቃወማለን የሚሉ መፈክሮችን አሰምተዋል። ጣቢያችን ያነጋገራቸው የሰልፉ ተሳታፊዎች የሀገራችንን ሉዓላዊነት ለማስጠበቅ በጋራ እንቆማለን ብለዋል። አንድነታችንን ፍቅራችንን አጠናክረን ከቀጠን ሰላማችንን እናስጠብቃለን፣ የውጭም ጣልቃ ገብነትን መቋቋም እንችላለን ብዬ አስባለሁ። በተለይ የምዕራባውያን ጣልቃ ገብነት እውነት ለመናገር ሉዓላዊነትን ስናነሳ ኢትዮጵያን መጀመሪያ ለማንሳት አይቻልም። ኢትዮጵያ እስካሁን ድረስ ሉዓላዊነትን አስከባሪ የኖረች ሀገር ነች። ልክ ኢትዮጵያ የሰው ዘር መገኛ እንደሆነችው ሁሉ የሉዓላዊነትም ምንጭ ናት ብለን እናምናለን ኢትዮጵያውያንና ከዚህ አንጻር ምዕራባውያን ባካችሁ እጃችሁን አንሱልን፣ ይህንን ሁሉ ተንኮል የምታደርጉትን ጫና ለልማት ደግፉን፣ አብረን እንስራ። ዛሬ ሰልፍ ወጥተናል። ምዕራባውያን ሀገር አገራችን ላይ የምትጥልብንን ጫና ለመቃወም ነው የወጣነው። ከመንግስታችን ጎን ለመቆም ቆራጥ መንግስት አለን፣ ከጎኑ ለመቆም ተመከላከያችን፣ ከልዩ ኃይላችን፣ ከፋኗችን ጎን ልንቆም ነው የወጣ ነው። አገራችን ኢትዮጵያ ምንጊዜም ታሸንፋለች። ኢትዮጵያ ነጻ እንድትወጣ ከተፈለገ ህወሓት መጀመሪያ ትጥቁን ፈቶ ወደ ሰላም መምጣት ይችል ነበረ። አሁን እርቅ የሚባለው የአሜሪካ መንግስት የህወሓትን እድሜ ለማራዘም ነው፣ ይታወቃል። የኢትዮጵያ ድርድሩን ይፈልጋል። የትግራይ ህዝብ ወገናችን ነው። ኢትዮጵያ ትልቅ ሀገር ነች። ራሷን በራሷ ማስተዳደር የሚችል ነች። የውጭም ሆነ የውስጥ ጣልቃ ገብነት ይቁም እላለሁ። የኮምቦልቻ ከተማ ከንቲባ አቶ መሐመድ አሚን ዩሱፍ ኢትዮጵያ የሰላምና የሉዓላዊነት ምልክት የሆነች ሀገር ናት፣ በሉዓላዊነት ጣልቃ መግባትን ኢትዮጵያ እንደማትታገስ ምዕራባውያን ሊገነዘቡ ይገባል ብለዋል። የትኛውም አይነት ግንኙነት የጋራ ተጠቃሚነት እና በሀገራት ሉዓላዊነት ውስጥ ጣልቃ የማይገባ እንደሆነ በግልጽ ኢትዮጵያ በተቀበለቻቸው ዓለም አቀፍ ህጎች ከተቀመጡት ባሻገር የውጭ ፖሊሲ መርህን በጣሰ የውስጥ ጉዳይ ገብቶ ሉዓላዊነትን መዳፈር በየትኛውም መመዘኛ ትክክል አይደለም። በየትኛውም መልኩ በውስጥ ጣልቃ የሚገባን ኃይል ኢትዮጵያ አትታገስም። ሀገራችን ከራሱ አልፎ ለሌሎች ሀገራት ሰላም እየተጋች ሀገር ናት ያሉት ከንቲባው ሀገርን ከወራሪና ባንዳ መከላከል የምንችል የአባቶቻችን ልጆች መሆናችንን ማሳየት አለብን ያሉት ሀገራችን ኢትዮጵያ ምንጊዜም የነጻነት ፋና ሰላም ምልክት ናት። ኢትዮጵያ ከራሷ አልፋ በሌሎች ሀገሮች ያበረከተችው የሰላም አበርክቶ ለዘላለም ምስክራችን ነው። እንደ ሀገር አንድ ሆኖ በማበር ለጠላቶቻችን የፍም እሳት መሆን፣ በፍቅር ለመጡብን ደግሞ ፍቅርን ሰጥተን በህልውናችን ላይ ለመጡብን ደግሞ የማንጨበጥ ነበልባል ሆነን አገራችንን ከባዕዳን ወራሪ ከውስጥ ባንዳ መሰሪ የምንጠብቅ ድንቅ አባቶቻችን የአድዋ ልጆች ነን። የደብረ ማርቆስ ከተማ ነዋሪዎች ለኢትዮጵያ አቆማለሁ ድምፄን አሰማለሁ በሚል መሪ ቃል የአንዳንድ ምዕራባውያንን ጣልቃ ገብነት የሚቃወምና የወገን ጦርን የሚደግፍ ህዝባዊ ሰልፍ አካሂዱ። የውጭና የውስጥ ጠላቶቻችንን በአንድነታችን ድል እናደርጋለን ሲሉ የደብረ ማርቆስ ከተማ ተቀዳሚ ምክትል ከንቲባ አቶ ሂትባረክ አወቀ ተናግረዋል።
ዘላለም አስፋው ተጨማሪ አለው። በደብረ ማርቆስ ከተማ አስተዳደር የውጭ ጣልቃ ገብነትን ለመቃወም ከመንግስትና ከወገን ጦር ጎን መቆምን ለማረጋገጥ አላማ ያደረገ ህዝባዊ ሰልፍ ተካሂዷል። በሰልፉ ላይ የተገኙት የደብረ ማርቆስ ከተማ አስተዳደር ተቀዳሚ ምክትል ከንቲባ የተባረከ አወቀም ኢትዮጵያን በነጻነታችን የማንደራደር ህዝቦች መሆናችንን ዓለም ሊገነዘብ ይገባል ብለዋል። እኛ ኢትዮጵያውያን በቀደዱልን ቦይ የማንፈስ ይልቁንም መቼ ወዴትና እንዴት መጓዝ እንዳለብን ጠንቅቀን የምንረዳ እንዲሁም ደግሞ በደማችንን ያጸናነውን ነጻነታችን በስንዴም ይሁን በሴራ ሊያሳጡን የሚሞክሩ አካላትን የማንቀበል ጀግኖች የነጻነት ተምሳሌት የሆንን ኩሩ ህዝቦች ነን። አቶ ይትባረክ የበደለን መደገፍ የተበደለን ደግሞ መንቀፍ ኢፍትሃዊ በመሆኑ ከኢትዮጵያ ውነት በተቃራኒ ለቆሙ አንዳንድ ምዕራባውያን የኢትዮጵያን ውነት እንድናሳይ በአንድነት ልንቆም ይገባል ብለዋል። የትግራይ ህዝብም ልጆቹን ለጦር እየማገደ ህዝቡን ለከፋ ችግር የዳረገውን አሸባሪው ቡድን በቃ ሌለው እንደሚገባም ጥሪ አቅርበዋል። ኢትዮጵያን የወረረ ወያኔ እንጂ የትግራይ ህዝብ አይደለም። እኛም የምንታገለው ወያኔን እንጂ የትግራይን ህዝብ አይደለም። የትግራይ ህዝብ ህዝባችን አገሩም አገራችን ነው። ነገም ዛሬም ከወንድም እህት የትግራይ ህዝብ ጋር አብረን የምንኖር በደምና ባጥንት የተሳሰርን ህዝቦች ነን። የተወደድከው የትግራይ ህዝብም በወያኔ አጥፊ ተንኮልና ሴራ እየደረሰብህ ያለውን በደል ተረድተህ እንደ ቀደመ ታሪክህ ከኢትዮጵያውያን ወንድም እህቶችህ ጎን እንድትቆም ጥሪያችንን ስናቀርብ በህዝባዊነት ነው። በሰልፉ የተገኙት የምስራቅ ጎጃም ዞን ዋና አስተዳዳሪ አቶ አብርሃም አያሌው የኢትዮጵያ ህዝብና መንግስት በጋራ ትብብር የህወሓት የሽብር ቡድን በዜጎችና በንብረት ላይ የሚያደርሰውን በደል በማስቀረት የኢትዮጵያን ሉዓላዊነት ለማረጋገጥ የሚደረገውን ትግልና የሰላም ጥረት በመደገፍ ሉዓላዊነታችን ለመዳፈር የሚመጣን ጠላት ሁሉ እንደ አባቶቻችን እንመክታለን ብለዋል። በየትኛውም መንገድ የሚመጣን እንዲህ ያለ አሳፋሪ ዓለም አቀፍ ተጽዕኖን መቀበልም አንችልም፣ ልቦናም የለንም። እኛ የአባቶቻችን ልጆች ነን። ሀያላንን ባዮች ደጋግመው እንዲያስቡ ማድረግ ያስፈልጋቸዋል። እነዚህ አካላት የሚፈልጉት በአፍጋኒስታን፣ በሶሪያ፣ በኢራቅ፣ በሊቢያ፣ በሶማሊያ የለመዱትን ወደ አገራችን የሚጎትቱበት ሁኔታን መቀልበስም አለብን። የእኛን ችግር እኛው እንፈተዋለን። የሰልፉ ተሳታፊዎችም የሀገራችን ጠላቶች በአንድነት እንመክታለን፣ ለነጻነታችን አንደራደርም፣ የውጭ ጣልቃ ገብነትንም አጥብቀን እንቃወማለን ብለዋል። የሽብርተኛው ህወሓትን እንደ ተገፋ አድርጎ በመቁጠር ለሱ ተልዕኮ በመስጠት ሀገራችን ላይ በተደጋጋሚ ጦርነት እንዲነሳ በማድረግ እገዛ የሚያደርጉ ኃይሎች አሉ። እነሱ ኃይሎች ይበቃል ልንል ይገባል። ስለዚህ ይህን ተረድተው አሁንም ድምጻችንን እንዲሰሙና አሜሪካም ሆኑ ሌሎች ምዕራባውያን ሀገሮች በሰብአዊ እርዳታም ስም በሌላም አማካኝተው በሀገራችን ላይ ጣልቃ የሚገቡትን ነገር ከአሁኑ እንዲያቆሙልን እንፈልጋለን። ጦርነቱን ነገም ተነጎዳም እንቃወማለን፣ ግን በኃይል ከመጡብን አንበገርም፣ አንደራደርም። በሀገራችን በሉዓላዊነታችን አንደራደርም፣ እስከ መጨረሻው እንታገላለን። የትግራይን ወገናችን ነው፣ ለነጻነት እናበቀዋለን፣ አብረን እንኖራለን ወደፊትም ነው። የትግራይ ህዝብ ወንድማችን ወገናችን ሲሆን፣ ህወሓት ግን መጽገራችን፣ ጠላታችን፣ ምንም መቼም ጊዜ የማይሆንለትን ለመበታተን የሚጥር እንጂ ከዚህ ውጭ ምንም ግንባታ የሌለውና ድሉ ለኢትዮጵያ ነው። በሌላ በኩል መንግስት በተለያዩ አካባቢዎች በንጹሐን ዜጎች ላይ የሚደርሰውን ግፍና በደል በማስቆም ወንጀለኞችን ለህግ በማቅረብ የዜጎችን ነጻነት እንዲያረጋግጥም የሰልፉ ተሳታፊዎች ጠይቀዋል። ከወገን ጦር ጎን በመሰለፍ የትግራይ ወንድም ህዝብ ከአሸባሪ ወያኔ ጭቆና ነጻ ለማውጣት እንደሚታገሉ በምዕራብ ጎንደር ዞን የገንዳ ውሃ ከተማ ነዋሪዎች ተናገሩ። አሸባሪውን ወያኔ የሚያወግዝና የአንዳንድ ምዕራባውያንን ያልተገባ ጣልቃ ገብነት የሚቃወም ህዝባዊ ሰልፍ በገንዳ ውሃ ከተማ ተካሂደዋል። ቴዎድሮስ ደሴ ተጨማሪ አለው። በአንድ ሉዓላዊት ሀገር ሁለት ሰራዊት አይኖርም። ለኢትዮጵያ እቆማለሁ፣ ድምጼን አሰማለሁ በሚል መሪ ሀሳብ አሸባሪው ህወሓትንና የአንዳንድ ምዕራባውያንን ያልተገባ ጣልቃ ገብነት የሚያወግዝ ህዝባዊ ሰልፍ በምዕራብ ጎንደር ዞን ገንዳ ውሃ ከተማ ተካሂዷል።
የአንዳንድ ምዕራባውያን ሀገራት ያልተገባን ጫና አቃወማለሁ፣ በሰብአዊ እርዳታ ስም ጣልቃ ገብነት ይቁም፣ የትግራይ ህዝብ ወንድማችን ነው፣ ህወሓት ጠላታችን ነው፣ በውክልና ጦርነት መጠቃት ይብቃ፣ ህወሓት አሸባሪና ቅጥረኛ ነው የሚሉ መፈክሮች በሰልፈኞቹ ተንጸባርቋል። የህወሓትን የሽብር ቡድን ያወገዙት ሰልፈኞቹ አንዳንድ ምዕራባውያን ሀገራት በኢትዮጵያ ላይ የሚያደርጉትን ያልተገባ ጣልቃ ገብነት እንዲያቆሙም ጠይቀዋል። ቀኝ አገዛዝ እንገዛቸዋለን በማለት በተለያየ ጥቅማጥቅም የተደለለ በህወሓት አማካኝነት በተለያየ ጥቅማጥቅም የተደለለ ስራ እየሰሩብን ያለ በእጅ አዙር ጦርነት ማለት ነው። ያንን ለመቃወም ነው የወጣነው። ህወሓትን ከስር እያደራጁ ኢትዮጵያን ለማስወረር ህዝቦቻችን አጠቃላይ የኢትዮጵያን ህዝብ ዳር እስከ ዳር አስወርረው ኢትዮጵያን ለማንኮታኮት ለማፈራረስ የሚያደርጉት ሴራ ስለሆነ እኛ ደግሞ ለዚህ አንበረከክም ብለን ነው የወጣነው። ኢትዮጵያ ትላንት ጠላትን በመመከት ሉዓላዊነቷን፣ የግዛት አንድነቷንና ነጻነቷን አስከብራ ቆይታለች ያሉት ተሳታፊዎቹ ዛሬም እንደ ትላንቱ በልጆቿ ጀግንነትና ይበገሬነት ልማቷን፣ ሰላሟንና ሉዓላዊነቷን አስከብራ ትቀጥላለች ብለዋል። ኢትዮጵያውያን ያውቋቸዋል፣ አንበረከከው እንደሰደዷቸው ያውቃሉ፣ ግጥም አድርገው። ይህንን ደግሞ የማይሸረሸርና የማይነቀፍ መሆኑን አገራችን ኢትዮጵያ በልጆቿ ታፍራና ተከብራ የምትኖር መሆኑን ማወቅ አለባቸው። ሰላምና ልማትን ጎን ለጎን እያስኬድነን ያለና ቀጻይም ቢሆን ከምድረገጽ ወያኔን አሸባሪውን ወያኔ ከምድረገጽ አጥፍተን አገራችን ሰላም አድርገን ልማታችን እናስቀጽላለን ብለን ነው በተነሳሽነት ይህን ሰላማዊ ሰልፍ እናካሄድ የተዘጋጀንበት ምክንያት። ለኢትዮጵያ ሉዓላዊነትና የግዛት አንድነት መከበር መስዋዕትነት እየከፈለ ከሚገኘው የወገን ጦር ጎን በመሰለፍም የትግራይ ወንድም ህዝቦችን ከወራሪ ቡድኑ ጭቆና ነፃ ለማውጣት እንደሚታገሉም ተሳታፊዎቹ አረጋግጠዋል። የምዕራብ ጎንደር ዞን ዋና አስተዳዳሪ አቶ ቢክስ ወርቄ በበኩላቸው የኢትዮጵያ ሉዓላዊነት የሚፈታተኑና በውስጥ ጉዳይ ጣልቃ የሚገቡ ኃይሎችን ኢትዮጵያ ትቀበልም ብለዋል። በጥፋት ቡድኑ ላይ የጀመርነውን እርምጃ መደገፍ የቀጠናውን ሰላም መደገፍ መሆኑን መረዳት ሲገባ፣ ከዚህ በተቃራኒ ሆኖ ሉዓላዊነትን መፈታተን ግን በፍጹም ተቀባይነት የለውም። በየትኛውም መልኩ በውስጥ ጉዳይ ጣልቃ የሚገባን ኃይል አገሬ ኢትዮጵያ አትታገስም። የዞኑ ማህበረሰብ ለሉና ጦርነቱ ስኬት ካሁን በፊት ለወገን ጦር ሲያደርግ የነበረውን የደጀነት ተግባር አጠናክሮ እንዲቀጥልም ዋና አስተዳዳሪው ጥሪ አቅርበዋል። መላው የዞናችን የማህበረሰብ ክፍል ከዚህ በፊት ስታደርጉት የነበረውን አገርን የማዳን ህይወትን በመገበር ደጀን በመሆን ያደረጋችሁትን አስተዋጽኦ አገሬ ኢትዮጵያ በታሪክ ሰንዳ አስቀምጣችኋለች። ይህ ትብብራችሁ ለኢትዮጵያ የሚከፈለውን ማንኛውንም ክፍያ አጠናክራችሁ እንድትቀጥሉ ጥሬን አስተላልፍላችኋለሁ። የግንዷ ከተማ አስተዳደር ነዋሪዎችን ጨምሮ ከምዕራብ ጎንደር ዞን የተለያዩ ወረዳዎች የተወጣጡ የተለያዩ የህብረተሰብ ክፍሎች በህዝባዊ ሰልፉ ተሳትፈዋል። በዚሁ የምናልፈው የዓለምን አዳር ወደ ተመለከቱ መረጃዎቻችን ይሆናል። የተለያዩ የውጭ የመረጃ ምንጮችን ተመልክታ የዓለምን አዳር ልታስቃኘን ማህደር ብርሌው እዚሁ ስቱዲዮ እየጠበቀችን ትገኛለች። ማህደር መልካም ቆይታ ይሆንልሽ። አመሰግናለሁ ተሺ። እንደምን አደራችሁ ተመልካቾች። ሀገራችን ኢትዮጵያን ወደ ተመለከተው መረጃ በቀዳሚነት ልለፍና በአሜሪካ ዋይት ሀውስ ቤተ መንግስት በር ላይ ኢትዮጵያውያን፣ ኤርትራውያን እንዲሁም ደግሞ የኢትዮጵያ ወዳጆችና በኢትዮጵያ ብሎም በምስራቅ አፍሪካ እየተደረገ ያለውን የምዕራቡን ዓለም ጣልቃ ገብነት ያወገዙበትን ሰልፍ ትናንትና አድርገው ነበረ። እንደምታስታውሰው ተሺ፣ ቅዳሜና እሁድ በሀገራችን በትናንትናው ዕለት በአማራ ክልል የተለያዩ ከተሞች እንዲሁም ደግሞ ቅዳሜ ዕለት በተለያዩ የሀገራችን አቆማለሁ ድምጼን አሰማለሁ የሚል የምዕራቡን ዓለም የፖለቲካ ጣልቃ ገብነት የሚያወግዝ ሰልፍ፣ የተቃውሞ ሰልፍ ነበረና
ትናንትናም ኢትዮጵያውያን በሚኖሩበት አሜሪካ ይህን የተቃውሞ ሰልፍ አሰምተው ነበር ማለት ነው። በተለይ የኖ ሞር ሙቭመንት ከኛም ቀደም ብለው እንደውም የተጀመረ ነበረ በሌሎች የዓለም ሀገራት አይደለ? ቀድመው ተረድተውት ይህን አላስፈላጊ የሆነ ጣልቃ ገብነት እንዲያቆሙ በኖ ሞር ሙቭመንት ኢትዮጵያውያን ድምጻቸውን ማሰማት የጀመሩት ቀደም ብለው ነበረ። ትናንትናም በነጩ ቤተ መንግስት በር ላይ ምዕራባውያን እጃቸውን ከኢትዮጵያ ላይ እንዳነሱ ከኢትዮጵያ ብቻ አይደለም፣ ከኤርትራ እጃችሁን አንሱ፣ ከሶማሌ እጃችሁን አንሱ፣ አጠቃላይ ከምስራቅ አፍሪካ እጃችሁን አንሱ፣ ጣልቃ አትግቡብን፣ ሉዓላዊ ሀገራት ናቸው፣ በራሳቸው ችግሮቻቸውን መፍታት ይችላሉ፣ ብሎም ደግሞ የአፍሪካ ጉዳይ በአፍሪካ መፈታት ይችላልና የእናንተን አላስፈላጊ ጣልቃ ገብነት አንፈልግም፣ ይቁም የሚል ሰልፍ አድርገው ነበረ። ይህም ይቀጥላል ብለን ተስፋ እናደርጋለን። ምክንያቱም ሳይረዱት ቀርተው አይደለም፣ ጣልቃ መግባቱ ልክ ነው ብለው አምነው አይደለም፣ በራሳቸው በሀገራቸውን መሰረት ባደረገ ምክንያት ነው እንጂ ምናልባት ወደ ሀገራችን ብንመጣ ለአሸባሪው ወያኔ ወይም ደግሞ ለኢትዮጵያ ሰላምና መረጋጋትን አስበው አይደለም ማምጣት ለፈለጉት፣ የግል ኢንትረስታቸው ነው። ሊቀጥሉ ይችላሉ። የኢትዮጵያን አላስፈላጊ ጣልቃ ገብነታቸውን እንዲያቆሙ ጥያቄ ይቀጥላል ብለን ነው የምናስበው። ሌላው ወደ አፍሪካን ወደ ተመለከተው ርዕሰ ጉዳይ ልሂድና በታንዛኒያ በአፍሪካ ትልቁ ተራራ የእሳት ቃጠሎ ተነስቶበታል። ቅዳሜ ማታ ነው የእሳት ቃጠሎ የተነሳ። እስካሁን ለቃጠሎ መንስኤ የሆነው ምክንያት ምን እንደሆነ አልታወቀም። ነገር ግን ከዚህ በፊት ከሁለት ዓመት በፊት በኦክቶበር 2020 በ2020 ተመሳሳይ የእሳት አደጋ በቦታው ተነስቶ ነበረ እና እስካሁን ለማጥፋት በጣም ብዙ ጥረት ቢደረግም ግን እነዚህ ተመልካቾች ቪዲዮ ላይ የሚያዩቸው የአደጋ ጊዜ ሰራተኞች ከዩኒቨርሲቲ ጭምር መጥተው የእሳት አደጋውን ለማስቆም ቁጥጥር እያደረጉ እንደሆነና እስካሁን ሙሉ በሙሉ የእሳት አደጋውን መቆጣጠር እንዳልተቻለ ተገልጿል። 300 ያህል ሰራተኞች ለቁጥጥሩ ተሰማርተዋል። ነገር ግን እስካሁን ምክንያቱ ብቻ ሳይሆን ያልታወቀው አደጋውንም የእሳት ቃጠሎውንም ማስቆም አልተቻለም። እንደሚታወቀው በአፍሪካ ትልቁ ተራራ ከመሆኑ በተጨማሪ በዩኔስኮ የዓለም ቅርስነት የተመዘገበ ቦታ ነው። በስሩ ለመጥፋት የተቃረቡ የተባሉ የእንስሳት ዝርያዎች የሚገኙበት ነው። እንዲሁም ደግሞ 5895 ሜትር ወይም ደግሞ 19340 ጫማ ከፍታ አለው እና ተሎ ቁጥጥር ካልተደረገበት ምናልባትም የጥብቅ ደኑና በስሩ የሚገኙ እንስሳት አደጋ ሊደርስባቸው ይችላል ተብሎ ተሰግቷል። ሶስተኛው ርዕሰ ጉዳይ ከአልጀዚራ ያገኘሁት ነው። ሺ ጂንፒንግ ለሶስተኛ ጊዜ የቻይና መሪ ሆኖ ተመርጧል። የቻይና መሪ ብቻ ሳይሆን አሁን ቻይናን የሚመራው የኮሚኒስት ፓርቲ ማዕከላዊ ኮሚቴ ዋና ጸሐፊ አድርጎ መርጧቸዋል። አዎ፣ ቼርማን ሆነው ቀጥለዋል ማለት ነው። በእርግጥ ሺ ጂንፒንግ ለሶስተኛ ዙር እንዳይመረጡ በጣም ብዙ የሌላ ሀገራት ጣልቃ ግብነት ነበረበት። ዌስተርን ሳንክሽን ለኢትዮጵያ ብቻ ሳይሆን ወይም ደግሞ ለሌሎች ከዚህ በፊት ለጠፉ በአሜሪካ ጣልቃ ግብነት ለጠፉ ብቻ ሳይሆን ብትቋቋሙም ለቻይናም ትልቅ ስጋት እንደነበረ እና ብዙ ጊዜ በተለያዩ መንገዶች ሞክረው እንደነበረ እናውቃለን። እና በተለይ ደግሞ ቻይና የተከተለችውን የኮሮና ቫይረስን ለማጥፋት የተከተለችውን ዜሮ ኮቪድ ፖሊሲ ፖለቲሳይዝ በማድረግ እና ይሄ በጣም አግራቤት እንዲደረግ እና ሺጂንፒንግ ለሶስተኛ ጊዜ እንዳይመረጡ ስጋት ስለነበራቸው ይህ እንዳይሆን በጣም ብዙ ጥረት አድርገው ነበረ። ይሄ የዜሮ ኮቪድ ፖሊሲ ያመጣውን ኢኮኖሚካል ክራይሲስ በማጉላት እና ደግሞ ዜጎች መብታቸውን ተነፍገዋል፣ አሳማኝ ባልሆነ ምክንያት ፕራይቬሲያቸው ተነክቷል አይነት አዘጋገብ ሁሉ ይዘግቡ ነበረ። በዚህ ኢንተርፌር ለማድረግ ቢሞክሩም ነገር ግን ሺ ጂንፒንግ ለሶስተኛ ጊዜ ተመርጠዋል። በእርግጥ በጣም ብዙ የሚጠሩ ለውጦችን ያመጡ መሪ ናቸው። በቻይና በዓለም የገበያ ብዙ ኢኮኖሚ የምታንቀሳቀስ ሀያል ሀገር አድርገዋታል በዚህ 10 ዓመት ውስጥ ማለት ነው። አዎ፣ በሁለተኛ ደረጃ የምትጠቀስ ሀገር ናች በምጣኔ ሀብታዊ አቅሟ ማለት ነው። በተጨማሪም ደግሞ በዓለም ገበያ ውስጥ የገባችበት ፍጥነት በጣም አስገራሚ ነበረ። የዓለም ፖለቲካም ከምዕራቡ ዓለም ወደ ምስራቁ ዓለም እየሄደ እንደሆነ እናውቃለን። የኃይል ሚዛኑ ማለት ነው። ምዕራባውያን በሌሎች ሀገራት ላይ ፖለቲካዊ ተጽዕኖ አድርሰው ያ የፖለቲካ ተጽዕኖ ገንዘብ እንዲያመጣና ሀያል ለመሆን ነው የሚፈልጉት። የምስራቁ ዓለም ደግሞ የኢኮኖሚ የበላይነት ማምጣት በኢኮኖሚ የበላይነት ሀያልነትን ማምጣት
ነው ወይም ደግሞ ወደፊት መምጣትን ነው የሚያስበውና አሁን ወደ ምስራቁ ዓለም ሲመጣ ለቻይና በጣም ትልቅ ጉዳይ ነው ማለት ነው። ይሄን ደግሞ ሺጂንፒንግ በጥሩ ሁኔታ እንደተወጡት ይነገራል። በተጨማሪም ደግሞ ለቻይናውያን ባህልና ለሀገሪቱ ህዝብ ስነልቦና በጣም ቅርበት ያላቸው መሪ ናቸው ይባላሉና በጣም የሚወደዱ መሪ ናቸው። ለሶስተኛ ጊዜ የሀገሪቱ መሪ ሆነው ተመርጠዋል ማለት ነው። አራተኛው ርዕሰ ጉዳይ ስካይ ኒውስ ላይ ያገኘሁት እንግዲህ ሰሞኑን ሐሙስ ዕለት ሊዝ ትረስ የእንግሊዝ ጠቅላይ ሚኒስትር ከለቀቁ በኋላ በእንግሊዝ ሌላ ጠቅላይ ሚኒስትር ለመተካት ሂደት ላይ እንደሆነ ይታወቃል። እና ሶስት ተፎካካሪዎች ነው ያሉት። በፊቱ ጠቅላይ ሚኒስትር ከሊዝ ትረስ በፊት የነበሩት ቦሪስ ጆንሰን፣ ረሺድ ሱናክ እና ፔኒ ሞርዳንት። ፔኒ ሞርዳንት የጋራ ምክር ቤቱ መሪ ናቸው። ረሺድ ሱናክ ደግሞ የቀድሞ የእንግሊዝ የፋይናንስ ሚኒስተር ናቸው። እና እነዚህ ሶስቱ ረሺድ ሱናክ፣ ፔኒ ሞርዳንት እና ቦሪስ ጆንሰን ፉክክር ላይ እንደነበሩ ይታወቃል። ትናንት ማምሻውን ቦሪስ ጆንሰን ከፉክክሩ ራሴን አግልያለሁ ብለዋል። እና ስለዚህ በሁለቱ ካንዲዴቶች መካከል ነው ማለት ነው የእንግሊዝ ጠቅላይ ሚኒስትር ምርጫ እንትን የሚለው። እና ከሁለቱ ውስጥ ምናልባት ረሺድ ሱናክ ከፍተኛ ግምት ተሰጧቸው ነበረ። ረሺድ ሱናክ ባለፈው እንደምናስታውሰው ከሊዝ ትረስ ጋር አንዱ እጩ ነበሩ። ስለዚህ ባለፈው መስከረም ላይ አልተሳካም ነበረ። ነገር ግን ጥቅምት ላይ ተሳክተውላቸው የወደፊቱ የእንግሊዝ የህንድ ዝርያ አላቸው። እና ለእኔና ፓርቲዬ ለወደፊቷ የእንግሊዝ ለውጥ ቀንና ማታ እንሰራለን። እኔ በምመራው መንግስት ስርም በማንኛውም ደረጃ ያሉ የመንግስት አካላት ተጠያቂነት፣ ተአማኝነትን መሰረት አድርገው ይሰራሉ፣ ለዚህም ቃል ገባለሁ ብለዋል። በተለይ አሁን ላይ በመሪነት ፉክክሩ የኢኮኖሚ ሁኔታ ትልቅ ቦታ የሚሰጠው ነው። በባንክ አካውንታቸው ሳይሆን በካራክተራቸው ወይም ደግሞ ማንነታቸውን በሚገልጽ መስፈርታቸው መመዘን አለባቸው ብዬ አምናለሁ። ለወደፊቱ የእንግሊዝ ጠቅላይ ሚኒስትር ሆኜ ከፓርቲ ጋር እንግሊዝን ወደፊት ለማምጣት እሰራለሁ ሲሉ በትዊተር ገልጸዋል። ስለዚህ ረሺድ ሱናክ የወደፊቱ የእንግሊዝ ጠቅላይ ሚኒስትር ሊሆኑ ይችላሉ ተብሎ ይታሰባል። መረጃዎችን ጨርሻለሁ። ማህደር፣ ስለ መረጃዎችሽ እናመሰግናለን። አመሰግናለሁ።